እሺ፣ እንደምን አላችሁ ተማሪዎች? በዛሬው ክፍላችን ውስጥ ስለ ፊዚካል ኳንቲቲስ የምናይ ይሆናል። ስለዚህ ፊዚካል ኳንቲቲስ ማለት ምን ማለት ነው የሚሉትን አንድ በአንድ እናያቸው እና ፊዚካል ኳንቲቲ ውስጥ ደግሞ ልናያቸው ወይም ልናጠናቸው ስለምንችላቸው ነገሮች የተወሰኑ ነገሮችን እናያለን። ፊዚካል ኳንቲቲስ እያልን የምንጠራቸው ነገሮች ለምሳሌ ዴይ አር ዘ ኳንቲቲስ ዊች ዊል ቢ ሜዥርድ ዳይሬክትሊ ኦር ኢንዳይሬክትሊ ብለን በእንግሊዝኛው ልንገልጻቸው እንችላለን። ያ ማለት በቀጥተኛም ሆነ በተዘዋዋሪ መንገድ ለክተን ልናገኛቸው የምንችላቸውን ነገሮች ፊዚካል ኳንቲቲስ ብለን እንጠራቸዋለን። ስለዚህ ፊዚካል ኳንቲቲስ ማለት ባጭሩ በተለያየ መንገድ እየለካን እነዛ ልኬቶቻቸውን መውሰድ ከቻለን ወይም እነሱን በተለያዩ መሳሪያዎች ለክተን የምንፈልገውን አይነት ልኬት መውሰድ የምንችል ከሆነ እነዛን ነገሮች ፊዚካል ኳንቲቲስ እንላቸዋለን ማለት ነው። ለምሳሌ እናንተ ምናችሁን ልትለኩ ትችላላችሁ? አሁን ቁመታችሁን ልትለኩ ትችላላችሁ። ስለዚህ ቁመታችሁን ከለካችሁ በኋላ ለምሳሌ ሜትር ከ50 ነኝ፣ ሜትር ከ60 ነኝ፣ ሜትር ከ70 ነኝ፣ ሜትር ከ80 ነኝ እያላችሁ ልጠቅሷቸው ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች ፊዚካል ኳንቲቲስ እንላቸዋለን። ሌላኛው ደግሞ ክብደታችሁን ወይም ደግሞ መጠነ ቁስ ነው የሚባለው በትክክለኛው አባባል፣ ያ በተለምዶ ክብደት ስለምንለው ነው። ስለዚህ ክብደታችሁን ደግሞ ስትለኩ ለምሳሌ 50 ኪሎ ግራም ነኝ ወይም ደግሞ 60 ኪሎ ነኝ እያላችሁም ልትጠቅሱ ትችላላችሁ። እሱም የሚለካ ነገር ነው ማለት ነው። ስለዚህ አሁን ማስም መለካት ይችላል፣ ቁመትም መለካት ይችላል ማለት ነው። ሌላኛው ነገር ደግሞ ለምሳሌ ሱቅ ሄዳችሁ 2 ኪሎ ስኳር ገዛን ምናምን ብላችሁ ልታስቡ ትችላላችሁ። ስለዚህ እነዚህ ነገሮች በሙሉ ፊዚካል ኳንቲቲስ ናቸው ብለን እንጠራቸዋለን ማለት ነው። ስለዚህ ማስ ኦር መጠነ ቁስ የምንለው ነገር ይለካል። ሌንግዝ ኦር ሄይት ኦር ቁመት እና ርዝመት የምንላቸው ነገሮች ሁሉ ይለካሉ ማለት ነው። ሌላኛው ደግሞ ከቤታችሁ እስከ ትምህርት ቤታችሁ ለምሳሌ ስትሄዱ ምን ያክል ጊዜ እንደወሰደባችሁ በጊዜ መለካት ትችላላችሁ። ለምሳሌ 30 ደቂቃ፣ 40 ደቂቃ ወይም ደግሞ አንድ ሰዓት ወሰደብኝ እያላችሁ ትለኩ ትችላላችሁ። ስለዚህ ታይም ይለካል ማለት ነው። ታይምም የሚለካ ነገር ስለሆነ ታይም ወይም ጊዜ ራሱ ፊዚካል ኳንቲቲ ይሆናል ማለት ነው። ስለዚህ ለመግቢያ ያክል እነዚህን ካልን ፊዚካል ኳንቲቲን ግን ስንገልጽ ምን መሆን አለባቸው ማለት ነው? በነምበር ኤንድ ዩኒት ወይም ደግሞ በቁጥርና በአሃድ መገለጽ መቻል አለባቸው። ያ ማለት ቁጥሩ ስንት እንደሆነ የሚናገር፣ አሃድ ወይም ደግሞ ዩኒት የምንለው ደግሞ ምን እንደሆነ የሚነግረን ነው። ለምሳሌ 45 ደቂቃ ይወስድብኛል ካላችሁ 45 ቁጥሩ ነው፣ ደቂቃ ደግሞ ዩኒቱ ይሆናል ማለት ነው። ሌላኛው ደግሞ እኔ ክብደቴ 60 ኪሎ ግራም ነው ካላችሁ 60 ቁጥሩ ነው፣ ስንት እንደሆነ የሚገልጽላችሁ ሲሆን ኪሎግራም ደግሞ ምን እንደሆነ የሚገልጽ ነው። 60 ምን የሚለውን ጥያቄ የሚመልስላችሁ ስለሚሆን፣ ስለዚህ ምንጊዜም ፊዚካል ኳንቲቲ ሲገለጹ ምን መሆን አለበት ማለት ነው? ቁጥርና አሃድ ወይም ደግሞ ነምበርስ ኤንድ ዩኒትስ አብረው መጠቀስ አለባቸው ማለት ነው። ካልሆነ ሙሉ መረጃ ሊሰጡን አይችሉም ማለት ነው። ስለዚህ ስለ ፊዚካል ኳንቲቲ ጠቅለል አድርገን እነዚህ ነገሮች ካልን አሁን አንድ ምሳሌ እኔ እዚህ ጋ ስልኩን ስንለካ ስልኩን እንደምታዩት እዚህ ጋ የራሱ የሆነ ሌንግዝ ይኖረዋል። ስለዚህ የስልኩን ሌንግዝ እና ሄይት ነው የምንለካው። ስለዚህ ሌንግዝ እና ሄይቱን ስንለካ ሌንግዝ የምንለው ከዚችኛዋ ጫፍ ጀምሮ እስከዚህ ድረስ የሚሄደውን ሌንግዝ ወይም ደግሞ ርቀቱን ከዚኛው ፖይንት እስከዚችኛዋ ፖይንት ድረስ ያለውን ርዝመቱን እንለካለን፣ እሱን ሌንግዝ እንለዋለን። ግን ቁመት የምንለው ደግሞ ከዚችኛዋ ጫፍ ተነስቶ እስከዚህ ድረስ የሚሄደውን ክፍል ይሆናል። ስለዚህ ይህንን በማስመሪያ መለካት እንችላለን። አሁን ማስመሪያችንን እናዘጋጅና ይህንን መለካት እንጀምር። ለምሳሌ ማስመሪያችሁን በዚህ መልኩ ብታዘጋጁትና ከዚችኛዋ ጫፍ ጀምሮ እስከ መጨረሻው ፓርት ምን ያክል ሊሆን እንደሚችል እየለካን ብንሄድ ልክ እዚህ ጋር ስታዩት 9 ላይ ያቆማል። ይሄ ዲቪዥኑ የተሰራው በሴንቲሜትር ነው። ስለ ስንት ሴንቲሜትር ሆነ ማለት ነው? 9 ሴንቲሜትር። ስለዚህ ምን ብለን እንጽፋለን ማለት ነው? ሌንግዝ ኢዝ ኢኳልስ ቱ 9 ሴንቲሜትር ወይም ደግሞ ርዝመቱ 9 ሴንቲሜትር ነው ብዬ እንደዚህ መጻፍ እችላለሁ ማለት ነው። ግን አሳጥሮ ለመጻፍ ሌንግዝን ኤል የመጀመሪያውን ሌተር በመውሰድ ኤል ኢዝ ኢኳልስ ቱ 9 ሴንቲሜትር ልክ እንደዚህ በአጭሩ መጻፍ ይቻላል ማለት ነው። ስለዚህ ከዚህም በኋላ ፊዚክስ ላይ ካልኩሌት ስናደርግ የተለያዩ ነገሮችን ስንሰራ ኤል ኢዝ ኢኳልስ ቱ 9 ሴንቲሜትር በአጭሩ ነው የምንጽፈው። ሌላኛው ደግሞ ሌንግዙን ለካን፣ አሁን ቁመቱን እንለካ። ቁመቱን ስንለካ ደግሞ ልክ ማስመሪያችንን በዚህ መልኩ ካስተካከለም በኋላ አሁን ቁመት የምንለው ደግሞ ከዚችኛው ጫፍ ጀምሮ እስከ ላይ ድረስ የሚወጣውን ስለሆነ ልክ ይህንን አብረን እንለካው። ልክ ይህን ስታዩት ስንት ሆነ ማለት ነው? ቁመቱ ስንት ላይ ስንት ድረስ ይደርሳል? 16 ሴንቲሜትር ላይ ደረስ ማለት ነው። እዚህ ጋር ቁጥሩ የምታዩት 16 ነው። ስለዚህ
height is equals to 16 cm ወይም ደግሞ ቁመት is equals to ስንት ይሆናል ማለት ነው ቁመቱ 16 cm ሆነ ብለን እንለካዋለን ባጭሩ ግን ይሄንን ስንወስድ አሁንም ባጭሩ ለመጻፍ h is equals to 16 cm ወይም h equals to 16 cm ብዬ እንደዚህ ባጭሩ መጻፍ እችላለሁ ማለት ነው ስለዚህ እዚህ ጋር እንደምታዩት ፊዚካል ኳንቲቲ ማለት ለነላካው የምንችል ነገር ነው ማለት ነው አሁን ሌንግዝ ሊለካ የሚችል ነገር ነው ኢትስ ፊዚካል ኳንቲቲ ሄይትም ሊለካ የሚችል ነገር ነው ኢትስ ፊዚካል ኳንቲቲ ማለት ነው ስለዚህ ስለ ፊዚካል ኳንቲቲ እነዚህን እናያለን እነዚህን ካልን ፊዚካል ኳንቲቲ ሁለት አይነት ፊዚካል ኳንቲቲስ ይኖርናል ያ ማለት ፈንዳመንታል ኦር ቤዚክ ፊዚካል ኳንቲቲስ ያ ማለት መሰረታዊ ፊዚካል ኳንቲቲ እና ሌላኛው ደግሞ ድራይቭድ ፊዚካል ኳንቲቲስ ወይም ደግሞ ምን እንላቸው እንችላለን የተገኙ ወይም ደግሞ ከዋን ነው ከመሰረታዊ ፊዚካል ኳንቲቲ የተገኙ ፊዚካል ኳንቲቲስን ድራይቭድ ፊዚካል ኳንቲቲ ብለን ሁለተኛውን ልንጠቅሰው እንችላለን ማለት ነው ስለዚህ እዚች ላይ ይችን ነገር ስንሰራ ቤዚክ ፈንዳመንታል ፊዚካል ኳንቲቲስ የምንላቸው ወይም መሰረታዊ ፊዚካል ኳንቲቲስ ይያልን የምንጠራቸው ፊዚካል ኳንቲቲ ምንድናቸው በቀጥታ ለክተን የምናገኛቸው ውጤቶችን ነው ስለዚህ አንድ ነገር በቀጥታ ለክተን ማግኘት የምንችል ከሆነ ቤዚክ ወይም ደግሞ መሰረታዊ ፊዚካል ኳንቲቲ ናቸው ብለን እንጠራቸዋለን ማለት ነው ለምሳሌ ግልጽ እንዲሆንልን ተጨማሪ አንድ የሬክታንግል ምስል እዚህ ጋር አለኝ ስለዚህ የሬክታንግሉ ሌንግዙና ሄይቱን እንለካ ለምሳሌ ሌንግዙ ማለት ከዚህ ጫፍ እስከዚህ ጫፍ ያለው ነው በቢጫ አሮው ወይም በቢጫው ቀስት የሚንቀሳቀሰው ፓርት ማለት ነው ይሄ ሌንግዝ ነው ሄይቱን መለካስ ፈልግ ደግሞ ሄይቱ ደግሞ ለከዚህ እስከዚህ ያለው ነው እዚህ ጋር በጥቁር ካለር ብሊንክ የሚያደርገው ይሄንን ሄይቱ ነው ማለት ነው ስለዚህ ሌንግዝ ኤንድ ሄይት ነው የምንለካው ማለት ነው እዚህ ሬክታንግል ስለዚህ ማስመሪያችንን በዚህ መልኩ አሬንጅ ያደረግን ተመሳሳይ አሰራር ነው የምንለካው ስለዚህ ከዚህ እስከዚህ ያለውን ነገር ለካለው አሁን በዚህ ጊዜ ስንት ሆነ ማለት ነው ስንት ላይ ያርፋል 8 ላይ ያርፋል ስለዚህ ሌንግዙ 8 ነው so l is equals to 8 cm ይጽፋለሁ ከዛ ቁመቱን ለካ ቁመቱን ስንለካ ደግሞ ከዚህ እስከዚህ ድረስ ይመጣል ማስመሪያችንን በዚህ መልኩ ካስተካከለን በኋላ ከዚህ እስከዚህ ስንለካ ቁመቱን ልክ ስንት ላይ ያርፋል ማለት ነው ቁመቱ 4 ላይ ያረፈ ስለዚህ h is equals to 4 cm ልክ እንደዚህ አድርገን እንጽፋታለን ማለት ነው አሁን ሌንግዙንም ሄይቱንም በቀጥታ ሜጀር አድርገን ስላገኘነው ኢትስ ምንድነው ማለት ነው ቤዚክ ፊዚካል ኳንቲቲ ነው ወይም መሰረታዊ ፊዚካል ኳንቲቲ ነው ማለት ነው ስለዚህ ይሄ መሰረታዊ የምንለው በቀጥታ የለካን ያገኘናቸው እነዚህን መሰረታዊ እንላቸዋለን ሌላኛው ደግሞ መሰረታዊ ፊዚካል ኳንቲቲስ የሚጠቀሙት ራሱ ቤዚክ ዩኒት ነው ወይም ደግሞ መሰረታዊ ዩኒት ነው የሚጠቀሙት መሰረታዊ አሃድ ነው የሚጠቀሙት ስለዚህ አሁን ለምሳሌ ሴንቲሜትር ካያችሁ ሴንቲሜትር መሰረታዊ ዩኒት ነው የምንለው ሜትርም ቢሆን መሰረታዊ ዩኒት ናቸው በቀጥታ የምናገኛቸው ነገሮች ስለሆኑ እነሱን መሰረታዊ ፊዚካል ኳንቲቲስ እና ቤዚክ ዩኒትስ ያን እንጠራቸዋለን ድራይቭድ ማለትስ ምን ማለት ነው ስለዚህ የተገኙ የምንላቸው ፊዚካል ኳንቲቲዎች ደግሞ ምን አይነት ናቸው የሚሉትን እንይ የተገኙ የምንላቸው ፊዚካል ኳንቲቲ ደግሞ በቀጥታ የማናገኛቸው ወይም ደግሞ በኢንዳይሬክትሊ ቀጥታ ባልሆነ መልኩ ልናሰላቸው ወይም ካልኩሌት ልናረጋቸው የምንችላቸው ነገሮች ምን እንላቸዋለን ማለት ነው ድራይቭድ physical quantities እንላቸዋለን ወይም የተገኙ ናቸው እንላለን በቀጥታ የማናገኛቸው ምንልበት ምክንያት የራሱ የሆነ ነገር ይኖረዋል ያ ማለት ምንድነው በቀጥታ ከነበሩት ለምሳሌ እዚህ ጋር ካያችሁት ሌንግዝ እና ሄይት ሰርተናል ስለዚህ እነዚህ በቀጥታ ነው ለካ ነው አይደል ስለዚህ እነዚህን ሁለቱን በማቀናጀት የምናገኘው አዲስ ነገር ድራይቭድ physical quantity ናቸው ስለዚህ ድራይቭ physical quantity ምንላቸው ሁለትና ከዛ በላይ የሆኑ መሰረታዊ physical quantityን በማቀናጀት ያ ማለት እናቀናጃቸው በማባዛት ወይም ደግሞ በማካፈል ነው የሚሆነው ስለዚህ እነዚህ ነገሮች ስናቀናጃቸው ድራይቭድ ፊዚካል ኳንቲቲን ይሰጡናል ማለት ነው ለምሳሌ እዚህ ጋር አሁን ቅድም የለካነው ነገር እዚህ ጋር ወሰድንና እዚህ ሬክታንግል ላይ ሌንግዙን አቃለው ሄይቱን አቃለው ልክ እንደምታቁት ነው እንደዚህ ስለዚህ የሬክታንግል ኤሪያውን ማግኘት ብፈልግ ምንድነው ማደርገው ስለዚህ የሬክታንግል ኤሪያ ለማግኘት ምንድነው እናደርገው ሌንግዝ ታይምስ ሄይት ነው እናደርገው አይደል ስለዚህ ሌንግዝና ሄይትን አባዛናቸው ማለት አቀላቀልናቸው ስለዚህ ሁለቱ ሌንግዝ እና ሄይትን ካቀላቀልን ምን ያገኘን ነው ማለት ነው አዲስ ፊዚካል ኳንቲቲ ያገኘው ነው ማለት ነው ስለዚህ ያ አዲስ ፊዚካል ኳንቲቲ ምን እንለዋለን ማለት ነው ድራይቭድ ፊዚካል ኳንቲቲ እንለዋለን ማለት ነው አሁን እሱን እንስራ አሁን እዚህን ኤሪያ ማግኘት ትፈልጉ ወደ ጎን ወይም ደግሞ ሌንግዙ 8 ዩኒት አሁን 8 ዩኒት እንቁጠር 1 2 3 4 5 6 7 8 ዩኒት ስለዚህ 8 ዩኒቶች እዚህ ጋር አሉ ከዛ እነዚህ 8 ዩኒትስ ደግሞ ወደ ላይ ምን ያክል ያስፈልጉኛል ወይም ወደ ሄይቱ 4 ዩኒት ስለዚህ አንድ ዩኒት እዚህ ጋር አለኝ 2 3 4 ዩኒት ስለዚህ እነዚህን አሁን አጠቃላይ ብትቆጥራቸው ስንት ነው የሚሆኑት አሁን አጠቃላይ ብንቆጥራቸው እዚህ ጋር 8 አለን እዚህ ጋርም 8 አለን 16 ይሆናል እዚህ ጋር ሌላ 8 አለን 24 ይሆናል እዚህ ጋር ሌላ 8 አለን 32 ይሆናል ማለት ነው ስለዚህ ባጭሩ ይሄ ሬክታንግል ኤሪያው ምን ያክል ሆነ ማለት ነው
32 ሆነ እንዴት ነው የምንሰራው ስለዚህ ኤሪያው ስለዚህ ኤሪያ is equals to length times height ወይም ደግሞ length ሲባዛ በheight ነው የምናረገው so l times h ብለን እናስቀምጣለን ከዛ በኋላ which is equals to length ስንት ነው ለክተን ያገኘነው 8 cm height ስንት ነው 4 cm ስለዚህ 8 cm ሲባዛ በ4 cm ይሆናል ኤሪያው ስለዚህ 8 cm ሲባዛ በ4 cm ስንት ይሆናል ሴንቲሜትር ታይምስ ሴንቲሜትር ሲሆን ምንድነው የሚሆነው? ይሄ ማለት ምንድነው? ለምሳሌ ከዚህ በፊት ስትማሩ x times x ምንድነው የሚሆነው? x square a times a ምንድነው የሚሆነው? a square b times b ምንድነው የሚሆነው? b square ስለዚህ square square እንጨምርበታለን ማለት ነው። ስለዚህ ሴንቲሜትር ታይምስ ሴንቲሜትር ምን ይሆናል ማለት ነው? ሴንቲሜትር square ስለዚህ አጠቃላይ ኤሪያው 32 ሴንቲሜትር square ይሆናል ማለት ነው። አሁን እዚህ ጋር ካያችሁት ሴንቲሜትር ስኩዌር ምን ሆነ ማለት ነው? ሴንቲሜትር ስኩዌር በራሱ ድራይቭድ ዩኒት ሆነ ማለት ነው። መጀመሪያ ላይ እዚህ ጋር سنለካ ቀጥታ ይለካንበት ጋር ሴንቲሜትር ብቻ ስለነበረ ቤዚክ ዩኒት ብለነው ነበር። እዚህኛው ጋር ግን ሲመጣ ሴንቲሜትር ስኩዌር ስለሆነ ምን ይሆናል ማለት ነው? ድራይቭድ ዩኒት ይሆናል ማለት ነው። ስለዚህ ቤዚክ ዩኒት ለቤዚክ ፊዚካል ኳንቲቲ እንጠቀምበታለን። ድራይቭድ ዩኒትን ደግሞ ለድራይቭድ ፊዚካል ኳንቲቲዎች እንጠቀምባቸዋለን ማለት ነው። ስለዚህ ለማጠቃለያ ያክል ቤዚክ ፊዚካል ኳንቲቲ ምንላቸው በቀጥታ ለክተን የምናገኛቸው ነገሮች ይሆናሉ። ድራይቭድ ፊዚካል ኳንቲቲ ምንላቸው ደግሞ በቀጥታ ያገኘናቸውን በማቀላቀል ነው የምናገኛቸው። ስለዚህ ስናቀላቀላቸው በማባዛት ወይም በማካፈል ድራይቭድ ፊዚካል ኳንቲቲስ የሚባለውን ሐሳብ ይሰጠናል ማለት ነው። ስለዚህ ባጭሩ physical quantity እነዚህን ሁለቱን basic እና drive physical quantity የያዘ physics ውስጥ የምንጠቀምበት አንድ ትልቅ ሐሳብ ነው የሚሆነው ማለት ነው። ስለዚህ ተማሪዎች አሁን እዚህ ጋር በተማራችሁት መሰረት አካባቢያችሁ ላይ የምታገኙትን መጽሐፍ የphysics መጽሐፍ ሊሆን ይችላል ስለዚህ እሱን ታነሱና ማስመሪያችሁን በመጠቀም ሌንግዙንና ሄቱን በመለካት ከዛ በኋላ ደግሞ ኤሪያውን ካልኩሌት በማድረግ በመሰረታዊ በፈንዳመንታል ፊዚካል ኳንቲቲና በድራይቭድ ፊዚካል ኳንቲቲ መሰረት ያሉትን ልዩነትና አንድነታቸውን በደንብ እንድታዩበት ኮዲው አሳስባለሁ። ስለዚህ ለዛሬው በዚሁ ይበቃናል። በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ።